አገራችን ኢትዮጵያ መጋቢት 24 ቀን 2010 ዓ.ም ተመረጠ። ጠቅላይ ሚኒስትር ዶክተር አብይ አህመድ በህዝብ ተወካዮች ምክር ቤት ተገኝተው ቃለ መሐላ በመፈጸም ሀገሪቱን በጠቅላይ ሚኒስትርነት መምራት ጀመሩ። የሳቸውን ወደ ስልጣን መምጣት ተከትሎም በሀገሪቱ በተለያዩ መስኮች የለውጥ ንፋስ መንፈስ ጀመረ። በለውጡ ደስተኛ ያልሆኑት የአሸባሪ ህዋት ቡድን አባላትም ኩርፊያቸውን ቀጠሉ። በሂደትም የሁከት ድግሳቸውን ዚህም ዚያም አጠናክረው ገፉበት። ይባስ ብለውም ጥቅምት 24 ቀን 2013 ዓመተ ምህረት በሰሜን እዝ በሚገኘውና ለአመታት አብሯቸው በመኖር ደጀን ሆኖ ባገለገለው የሀገር መከላከያ ሰራዊት አባላት ላይ እጅግ ዘግናኝና አሳፋሪ የሆነውን የጭካኔ በትራቸውን አሳረፉ። በዚህም የንቀትና የእንቢተኝነት ጥጋቸውን በይፋ አንጸባረቁ። ሀገሪቱ የተፈጸመባትን ክህደት ተከትሎም የህግ ማስከበርና የህልውና ዘመቻ ተካሄደ። ከዘመቻው በኋላ መንግስት የተናጠል የተኩስ አቁም በማድረግ ከአካባቢው ለቆ ቢወጣም ወቅቱን እንደ መልካም አጋጣሚ በመጠቀም የአሸባሪ ህዋት ቡድን አባላት በተለያዩ አካባቢዎች ሰርገው በመግባት የጭካኔ በትራቸውን አሳርፈዋል። በንጹሃን ዜጎች ላይ ግድያ ፈጽመዋል። እንስሳትም ጭምር የጭካኔ ድርጊታቸው ሰለባ ከመሆን አላመለጡም። ባለፈው 7-8 ወር ውስጥ በተለየ ሁኔታ ከአብዛኞቹ ችግሮች በጎላ መንገድ የምንሄድበትን የለውጥ ጉዞ ለማደናቀፍ የሞከሩ ኃይሎች ወደ አመጽ፣ ወደ ትጥቅ መሳሪያ አንስቶ በዛ መልኩ ለመረበሽ ለውጡን ለማደናቀፍ ረጅም ርቀት የሄዱበት ነው። በዛም የተወካዮች ምክር ቤት የሽብርተኝነት ቡድንን ብሎ ፈረጃቸዋል። በዚህ ሁሉ ፈተና ውስጥ የቀጠለው የለውጥ ጉዞ በኮቪድ-19 ወረርሽኝ ምክንያት አገር አቀፉ ምርጫ ከታቀደለት ጊዜ በአንድ አመት እንዲዘገይ ግድ ብሎታል። በሂደትም ሰኔ 14 ቀን በርካታ ዜጎች በንቃት የተሳተፉበት ምርጫ ተካሄደ። ከማለዳው 12 ሰዓት ጀምሮ የታዩት ረጃጅም ሰልፎች እንዲሁም እስከ እኩለ ሌሊት ድምጻቸውን ለመስጠት ሲጠብቁ የነበሩ ሰዎች ማሳያ ናቸው። ያውን ምርጫው መካሄዱ ብቻ ሳይሆን ከደም መፋሰስ ነጻ መሆኑ አፍተር ኢሌክሽን በጣም ከምርጫ በኋላ ብዙ መከራ አሳልፈናል። በኔድ 3-4-5 ምርጫዎች ሌሎች ዓለም አቀፍ ተቋማትና ሀገራዊ ተቋማት አሪፍ ነው ብለውን ለምርጫውን ግን እኛ ሳንስማማበት ማአት የሰው ልጆች ወንድምህቶቻችን ሁሉ ከምርጫው በኋላ ሞት በህይወት በእስር ምናምን ነገር አሁን ያ የለም። ይሄ ለኔ ትልቅ ሰክሰስ ነው። ሀገራችን በተለይም ከለውጡ ማግስት ጀምሮ በአሸባሪው ህዋት ሴራ በርካታ ችግሮች ውስጥ ለመግባት ተገዳለች። አሁን ላይ ከውስጥም ከውጭም የገጠሟትን ፈተናዎች በዘላቂነት ለመፍታት የአዲሱ መንግስት ምስረት አስፈላጊነት ጉልህ ድርሻ አለው። የመጀመሪያው እንግዲህ ሰላምን ተስፋ እናደርጋለን። ምክንያቱም ሰው ሰላም ሲኖር ነው ዘርቶ መቃም የሚችለው፣ ወልዶ መሳም የሚችለው፣ ወጥቶ መግባት የሚችለው፣ ተኝቶ መነሳትም የሚችለው። ሰላም ከሌለ ያለን ነገር ሁሉ ከምንም አይቆጠርም። በራሱ ሀብት ነው ብለን ያሰብነውም ስጋት ነው የሚሆነው እንጂ ጥቅም ሊኖረው አይችልም ማለት ነው። ጆብ ክሬት መደረግ አለበት። የኑሮ ውድነት በጣም ከፍተኛ ሁኔታ ሆኗል። የሸቀጦች ዋጋ በጣም ለድሆችና ለመካከለኛው ማህበረሰብ ገቢ ላለው ህብረተሰብ ክፍል እጅግ ፈታኝ አሰቃቂ የሆነ ነው። እዚህ ላይ በጣም መሰራት መቻል አለበት። አዲስ ከሚመሰረተው መንግስት የማያው ነገር በብዙ በርካታ ፈተናዎች ውስጥ ተፈትኖ የወጣ ባለፉት 3 አመታት ደግሞ በነበረው ቻሌንጅ ውስጥ በነበሩት ፈተናዎች ውስጥ ክፍተቶቹን የለየ ቀዳዳዎቹን ለመድፈን በቂ ጊዜ ወይም ቀዳዳዎቹን ለመለየት በቂ ጊዜ ያገኘ እንደሆነ አስባለሁ። ሲቪል ሶሳይቲው ጋር እጅግ በጠናክሮ ሶስተኛ ትልቅ ክንድ ሊሆንለት የሚችል ብዙ ችግሮችን ሊፈታ የሚችል ክንድ ሲቪል ሶሳይቲው ነው። መንግስት ከዛ ጋር አብሮ ተቀናጅቶ መስራት መቻል አለበት። አውጭ የሚመጡብን ጫናዎች በተሻለ የውጭ ፖሊሲ፣ የውጭ ግንኙነት ፖሊሲ ከሌሎች ሀገሮች ጋር የሚኖረንን ግንኙነት ስትሬት ማድረግ፣ ፍላጎቶቻችንን ሌሎች ሀገሮች ላይ ካልቲቬት ማድረግ መቻል አለበት። የውጭ ዲፕሎማሲው ላይ ያው እንደምናውቀው እጅ ለመጠምዘዝ የሚፈልጉ ምዕራባውያን ሀገሮች ኢኮኖሚው በአብዛኛው
ከፍተኛ የሆነ እነሱ ጋር ስላለ ኢኮኖሚው ሊያድግ የሚችልበትን ብድርና እርዳታ በጣም አስኪ ሁኔታ ሊሆን ስለሚችል ወይ ያንን ከፍተኛ የውጭ ዲፕሎማሲ ስራ መሰራት አለበት። ይሄ መንግስት ብቻ ስራ አይመስለኝም፣ የሁላችንም ዜጎች ነው። እሱ ላይ በሰፊው መስራት አለብን ብያምናለሁ። ከሚመጣው መንግስት ውስጥ ሁላችንም የራሳችን ድርሻ እንዳለበት በማመን እነዛን ክፍተቶች እነዛን የተማርናቸውን ነገሮች ባለፈው በዚህ በሰባት በስምንት ወር ውስጥም በጉልህ ያየናቸው እንደ መንግስት እንደ ስርዓት ቀዳዳዎችን ክፍተቶችን በሚገባ ላይ የለየንበት አጋጣሚ ነበር። ከዛም በፊት በነበረው የሪፎርም ፕሮሰስ ውስጥ የቱጋ እንደሆነ እንደ ሀገር እንደ ስርዓት ያለብን ክፍተቶች መለየት የሚያስችል እድል አግኝተናል። ስለዚህ እነዛን የተማርናቸው ነገሮች አሁን ላይ እንዴት አድርገን ነው እናስተካክላቸው፣ እንዴት አድርገን ነው ቀዳዳዎቹን እንደፍናቸው፣ እንዴት አድርገን ነው የህዝቡን ተስፋ የህዝቡን ኤክስፔክቴሽን ሊመጥን በሚችል ደረጃ አዲሱን ስርዓት አዲሱን መንግስት እንገነባው የሚለው ነገር ትልቁ የቤት ስራ ይሆናል። አርቱንና ሚዲያውን አርት ስለ ሁሉንም አይነት የኪነ ጥበብ ዘርፎች ፊልሙን ቲያትሩን ሙዚቃውን ሌላም ሌላም የኢትዮጵያውን የፊልም ፖሊሲ ጸድቆ ዝም ብሎ ተቀምጧል። ያ ወደ ስራ ቢቀየር ትልቅ ኢኮኖሚያዊ ጥቅም ትልቅ ጆብ ክሬት ሊያደርግ ይችላል። በመቶ ሺዎች ካልቸርን ማግባቡ አልተጠቀምንበት። ካልቸር ላይ መስራት አለበት። ሲቪል ሶሳይቲው ላይ አርት ለክሬቲቭ አርቱ ላይ በጣም መንግስት ቫልዩ ቼኑን በጠበቀ መልኩ መስራት አለበት። ይሄም ከፍተኛ ኢኮኖሚያዊ ማህበራዊ ስነልቦናዊና ሞራል ላይ ጥቅማል። በቀደሙት ጊዜያት በሀገሪቱ በነበሩት የመንግስት ምስረታ ታሪክ በዲሞክራሲያዊ መንገድ ተመርጦ ወደ ስልጣን የመጣ መንግስት የማየት እድል ብዙም የሚታሰብ አልነበረም። ይህ የታሪክ አዲስ ምዕራፍ ነው። ከዚህ በፊት ምናቃቸው በታሪክም ምናልባት በደሞ ኖረን የሚያየናቸው ወይ በመፈንቅለ መንግስት በአብዮት በትጥቅ ትግል ደም ተፋሶ በዛ መልኩ ነው። አሁን የሚመሰረተው አዲስ መንግስት ከዚህ ቀደም ከነበሩት የተለየ የሚያደርገው አንዱ ይሄ ነው። አዲስ የሚመሰረተው መንግስት ብቻ ሳይሆን አሁን ያለፈንበት የሪፎርም ፕሮሰስ በራሱ ጥቅል ሊሆነው ነገር ስታዩ የተለየ የሚያደርገው ከዚህ በፊት ካለፈንባቸው መንገዶች ውስጥ ሪፎርም በባህሪው ውስብስብ ነው። ሁሉን ነገር በአንድ ጊዜ ነደህ ከዚህ በፊት እንደነበሩት ለውጦች በትጥቅትክል ሲመጣ የነበረውን አርሚ ወይም ደግሞ መከላከያ ሰራዊት እንዳለ በትኖ ወይም ሲቪል ሰርቫንቱን እንዳለ በትኖ አይደለም። ያ እንዳለ በነበረ ክፍተቱ እየተለየ ክፍተቱ የሚስተካከልበት የሚሻሻልበት መንገድ እየተፈለገ ነው ጉዞ የምታደርገው የተሻለ ነገር ለመስራት የምትሞክረው። ሶ ያ ሲሆን በለውጥ በሚፈልግ ወደፊት መጓዝ በሚፈልግና ያለው ነገር በተመቸው ውስጥ ሁልጊዜ ፍትጋ ይኖራል። በዛ ፍትጋ ውስጥ የምትፈልገው ነገር ባንድ ጊዜ ብልጭ ብሎ ሁሉ ነገር ጻዳ ሆኖ ልታገኘው አትችልም። ትግል ይፈልጋል። ሪፎርም በባህሪው የማትፈልጋቸውን አካላት ልክ እንደ አብዮተኞቹ አስወግደህ አትጀምርም። የማትፈልጋቸውን ከቻልክ እንደምትፈልጋቸው አድርገህ እንዲለወጡ መስራት ነው። ካልቻልክ በጊዜ ሂደት እነሱን የሚተኩ የምትፈልጋቸውን አይነት ያንን ለውጥ ሊመሩ ያንን ለውጥ ወደፊት ሊገፉ የሚችሉ ሰዎችን ወደ ቢሮክራሲው ማስገባት አጠቃላይ ሀገርንም በዛ መንፈስ መገንባት ነው። የሀብት ችግር የለብንም እኛ። ተፈጥሮ በልምላሜ ወይም ደግሞ የተፈጥሮ ጸጋ ይበዛልን ልምላሜ ይበዛልን። እናልባትም አይደለም ቆፍረን አይደለም አርሰን አይደለም በዘመናዊ ነገር አዘምነን ዘርተን ይቅርና ወድቆ እህል ይበቅልበታል የኢትዮጵያ ምድር። ስለዚህ በጣም ብዙ በረከት አለንና እኛ ውሃ ዝም ብለን ቆፍረን ከጉድጓድ እናወጣለን። ችግር የለብንም። ይሄንን ነገራችንን ተስማምተን በአንድነት ቆመን በዚህ መንገድ መቀጠል ከቻልን መልማትና ማደግ ሀብት ማፍራት እጅግ በጣም ትንሹ ነገር ነው ያስባለሁ። ኢትዮጵያውያን በህዋት በተባለ አሸባሪ ቡድን የተጋረጠብን ፈተና የህልውና ፈተና እሱን ተከትሎ ደግሞ የውጭ ሀገራት ወይም ደግሞ ሀያልነን የሚሉ አንዳንድ የውጭ አካላት ሀገራት ኢትዮጵያ ላይ የሚያደርሱ ጫና የህብረተሰቡ ስነልቦና ወደ አንድ የማምጣት የማጠናከር በቁጭትና በእልህ ደግሞ ታሪክ ለመስራት የመነቃቃት ስሜትን ይፈጥራል። ብዙ ሰው ላይ የምታየው ነገር ይመስለኛል። አዲሱ የመንግስት ምስረታ ከዚህ ቀደም ከነበረው በተለየ መልኩ
ከተፎካካሪ የፖለቲካ ፓርቲ አባላት በተለያዩ ኃላፊነቶች ላይ እንዲያገለግሉ የሚያስችል እድልን ፈጥሯል። ኢትዮጵያ ተደግ፣ ኢትዮጵያ ተበልጸግ፣ ኢትዮጵያ ተለወጥ፣ ህዝቡ ይረፍ፣ ይሄ ችግር ያጎበጠው ጫንቃው ላይ ያለው ጠባሳ ያልደረቀለት በጣም በብዙ ቁስል ውስጥ ያለ ማህበረሰብ ረፍት ያገኝና በረፍት ይቀመጥ ተብሎ ከታሰበ ከዚህም በላይ መደረግ አለበት። ሀገርና ህዝብን ብታስቀድም ከሆነ ይሄ ሌሎችንም ማሳተፍ ማቋደስ ምንም ማለት አይደለም። በየአምስት አመቱ በሚመጣው ነገር ውስጥ ለሀገርህ ምን አገልግላለ ህዝብህ ነው እንጂ እዛ ቦታ ላይ ስለተቀመጥክ አንተ ወይ አሪፍ ስለሆንክ ወይ ሌላው አሪፍ ስላልሆነ ማለት አይደለም። ኦፖርቹኒቲውን ስታገኝ ግን ሌሎችን ምን ያህል ማቅረብ ይችላል የሚለው ለኔ ትልቅ ዋጋ አለ። ስለዚህ ይሄ የሚያሳየኝ ለኔ ስቴብል ጤነኛ ማይንድ ያላቸው መሪዎች እየመጡ መሆኑ ከጥላቻ ከክፋት የራቁ ወደ እስር ወደ መግደል ወደ ምናምን ከሚለው ካልቸር ወጥተ ጠርተ ስልጣን መስጠት ለኔ ይሄ አንዱ አበረታች ነገር። ያንን የጥላቻ ፖለቲካ ዝም ብለህ በቃላት ብቻ ልታጠፉ አትችልም። ተቃዋሚ ምትላቸውን ወይም ደግሞ ያንተን ሐሳብ ያንተን ፖሊሲ ሲቃወሙ ሲከራከሩ አጥብቀው ሲተቹ የነበሩትን የመንግስት አካል ስታደርግ ብዙ አንድምታ ነው ያለው። በአንድ በኩል እንዳልኩ ይሄንን ጥላቻ ያለሰልሳል፣ ፖለቲካውን ያዘምናል። በሌላ በኩል ካየው ደግሞ ምናልባት እኔም በተቃውሞ ፖለቲካ ውስጥ ስላለፍኩኝ ወደዚህ ቦታ ደግሞ ስመጣ ያለውን ቻሌንጅን በተወሰነ ስላየሁት በተቃዋሚ ፓርቲ ውስጥ ሆነው ያሉ ሰዎች ፖለቲከኞች የመንግስት አስተዳደርንም እንዲለማመዱ ድል ይሰጣል። የመጀመሪያው ነገር መደረግ ያለበት የተለያዩ ፎርሶች አሉ። ሁሉም የፖለቲካ ኢንተረስት አለ። It could be እንደተባለው የብሔር ሊሆን ይችላል፣ ሪሊጂን ሊሆን ይችላል፣ ጀንደር ሊሆን ይችላል። It could be anything. ግን ይሄንን ነገር ለመፍታት የመጀመሪያው አስፈላጊው ነገር ሀገራዊ መግባባት ናሽናል ዳያሎግ ያስፈልጋል። የተለመደው እኛ ሀገር ሰው ጉብዝናው የሚልካው በእርግጠኛ ሀገር እንደ ክፉ አባዜ የተጠናወተ ነገር በመተቸት ነው። እልቅናችን ምንድነው? ጉብዝናችን የሚታየው አንድ ሰው ነቃፊ ከሆነ ጎበዝ ነው፣ ተሸላሚም ነው፣ ጀግናም ነው፣ ብዙ እንትን የሚቀርብለትም ሰው ያ ሰው ነው ማለት መተቸት ላይ የተካነ ሰው ማለት ነው። አሁን መተቸት ቀላል ነገር ነው። አንተ የበተንከውን የበተንከበትን መንገድ ማውራት ቀላል ነው፣ የበተንከውን መሰብሰብ ግን ከባድ ነው። ስታፈርስ የምታፈርስበትን መንገድና ያፈረስክበትን መንገድ መናገር ብዙ ከባድ አይደለም። ምክንያቱም መናገር የምላስ ጉዳይ ስለሆነ ማውራት ያፈረስከውን ግን መልሶ መጠገንና ያንን መስራት ግን የእረኝነት ጉዳይ ማለት ስራ ይጠይቃል ማለት ተግባር ይጠይቃል ማለት ነው። ከዳር ቆመህ ስናወራህ ብቻ እንካ ተብለህ ብትሰጥ ሁሉን ነገር ቴክር ታደርጋለህ ማለት አይደለም። በጣም ከባድ ነው። መሪነት ቡድንን ወደ አንድ የጋራ ግብ ማምጣት የሚያስችል ጥበብ ነው። ራዕይ ያለው መሪ በርካታ ተከታዮችን በማፍራት ለስኬታማነቱ መልካም መደላድልን ይፈጥራል። በርካታ ፈተናዎች ያሉባት ሀገራችንም በአዲሱ የመንግስት ምስረታ የመሪነት እድል ካገኙ መሪዎቿ በርካታ ስኬታማ ተግባራትን ትጠብቃለች። በአሁን ሰዓት በኑሮ ደረጃ ላይ ዝቅተኛ የህብረተሰብ ክፍል አቅም አጥቶ ሳይበላ የሚኖር አለ እና አፎርድ ማድረግ አይችልም። ስለዚህ አቅም የሌለውን ደግሞ መንግስት ጣልቃ በመግባት አቅርቦት እንዲያደርግ ዝቅተኛ ለህብረተሰብ ክፍል በተመጣጣኝ ዋጋ መግዛት እንዲችል መንግስት አቅርቦት በማድረግ በተመጣጣኝ ዋጋ ለህብረተሰቡ ኑሮን እንዲያቀል ጣልቃ ቢገባ የምናወራቸው ችግሮች የስራ አጥነቱ፣ የኑሮ ውድነቱ፣ የፖለቲካው መፈናቀሉ በሙሉ ሶልቭ የሚደረገው ተቋም በመገንባት ይመስለኛል። ህዝባዊ መሰረት ያለው ፕሮፌሽናል የሆነ ተቋማዊ ግንባታ ኢንስቲቱሽናላይዝ ከተደረገ እነዚህ ሁሉ ችግሮች ፎር ዘ ሎንግ ራን ሶልቭ ይሆናሉ ብዬ አስባለሁ። ወንበሩን የያዙበት ስልጣኑን የያዙበት በትረ ሙሴውን የጨበጡበት ትልቁ ዓላማ ህዝቡን ባህር ከፍሎ ማሻገርና እረፍት መስጠት ነው የሚለውን ነገር በአጽንኦት ከያዙ በእርግጠኝነት ህዝብም ያገዛቸዋል። እነዚህ ውዥንብሮችም እነዚህ ብዙ ጥጋጋማ ነገሮችም እነዚህ በጣም አድካሚ ነገሮችም አልፈው ምናልባት ጥቂት ምዕራፍን መጓዝ እንችላለን ብዬ አስባለሁ። ይሄ አንደር ኖርማል ሰርከምስታንስ የምንቀበለው የህዝብ አደራ አይደለም። በአሁን ሰዓት የመንግስት ኃላፊ መሆን ትልቅ በርደን ነው። በጋራ ሆነን ተባብረን ከዚህ ፈተና ውስጥ መውጣት የምንችልበት የተደመረ ኢፈርት ይፈልጋል። በድሮ አይነት ሜንታሊቲ አንተ አድራጊ ፈጣሪ ሆነ ህዝብንና ዜጎችን ምትበድል መሆን የለበት።
ትችትን የማይጠሉ መሪዎች እንዲኖሩ ሂስን የማይጠሉ አስተዋይና ብልህ መሪዎች ያስፈልጋሉ። አዳዲስ የሚሾሙ ወይም የሚመደቡ ኃላፊዎች በየተቋማቱ ያንን እንደሚያደርጉ አምናለሁ። በዚሁ አጋጣሚ መልካም የሥራ ዘመን መልካም የትግል ጊዜ እንዲሆን እመኛለሁ ለሁሉም።